የኔ ፍቅር ወይ እናት፣ ለምሳ ዛሬ ሼፍ ማርከስ ጋር በላ። ችግር የለውም ገብቼሻለሁ። እሺ ፍቅር። አንተ ያማል እንዴ? ምንድን ነው ሊዛ? ኢንተርቪው ራሱ በዶላር እኮ ነው። እና ፍቅራን እራስ ደግሞ እራስ ደግሞ እሺ፣ ስካይላይት እንበላለን። ችግር ስካይላይት እዛ አካባቢ አሪፍ ክለብ አለ። እዛ ሄደን ደግሞ ሄነስ እንጠጣለን። እንጠጣለን። ኧረ እባክሽ ሄነስ ትጠጫለሽ? ምን አገባሽ? የአጼ ቴዎድሮስ መቅደላ ላይ የጠጣውን ጥይቱን ትጠጫለሽ? አንተ ምን አገባሽ? ወሬ ሰላም ነው ወንድሜ፣ እንዴት ነህ? እንዴት ነህ? ሰላም ነው አለን አለን። እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝ እና ቀጠሮ። የምን ቀጠሮ? ፓስፖርት። ፓስፖርት? ፓስፖርት። አዎ የለ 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 ማለት የለ ፓስፖርት። እነሱ እኮ ነው የቀጠሩኝ። አንተ ምን አገባ? ተቀጥሬ ነው ዛሬ ቀንን። ምን ሆነ ነው እንዴ? የነሰት መታኝ እኮ አንተ። ኧረ እባክህ እባክህ አንተ። ምን ሆነ ነው? ኢሚግሬሽን አይደል እንዴ? ውጣ! ምን ኢሚግሬሽን? ውጣ እንዴ! አባ ወይ ወይ! አንተ ምርመራ ክፍል እዚህ ነው አይደል? እዚህ ነው። ምን ፈልገህ? እንትን እኮ ዶክተሩ ሰገራ ስጥ ብሎኝ እኮ። ታዲያ ሰገራ ቤት አለ። ይሄው ይሄው ሰገራ በበሶቃ። ችግር የለው አባ፣ ችግር በመከራ የተገኘ ፈሳሽ መሆኑን አትናቅም። ምን ልናመነጭበት ነው? ባዮጋዝ ባንተ ሰገራኛ። ችግር የለው። አይ ችግር የለው። ከኔ ቅር ከኔ ጉደል ከኔ ጉደል። እናንተ ዝም ብላችሁ ሰው ምታ ጫፉን ብቻ ይዘልኛ። ጫፉን ነው ፈልጉት። ከኔ ጉደል ችግር ያዘ ነው ነው ሳሎና መኝታ ግቢ ውስጥ የምሮት ነው ጋሽ። እርሶ በዚህ እድሜዎት ጎዳና ሊወጡ ለልጆች ጎዳና በዚህ እድሜዎት ጋሽ? እንደ እርሱ እራሱ ውጭ ይፈልግ እንጂ ተው እንጂ ጋሽ። እሺ ጋሽ፣ ምንድን ነው ጋሽ? እኔ ጋሽ መንግስት ጎኩል አደረገን ጋሽ። አቤት አቤት። ተፈራረምን እኮ እንዴት መቼስ አዲሱን የአከራይ ተከራይ ውል ያውቁታል። ተበራረምን እኮ ጨርስን እኮ ቤተ እግዚአብሔር ሆነ እኮ። አሁን ከሁለት ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። እኔ አይቻልም፣ እንደ ልብ ውልህን ሳልጨርስ ንቅንቅ። ጋሽ እነዚህ አይነት ቀላል ቁም። አሁን እኔ ሞጣ አይነት ሰው አይደለም። እኔ ሞጣ አይነት ሰው አይደለም። ንቅንቅ የለም ጋሽ። ልጆት ይምጣ ሰርጉ ነ መቃወጥ ነው። ይህ ጫማ ደግሞ አይልቅበት ጭራሽ ትወጣለህ። ስለመተህ በር ስለመተኛ ሙሉ ቀይን ይዤ ልገባ አይደል ቤቱት ጋሽዬ። እንዴት እንዴት አልሰሙም? ሀዊ ንገሪያቸው ብዬ ነው። አልነገረችሁትም ማለት ሀዊ? እርሶ እሺ፣ ምን የአምስት ወር ነፍሰ ጡር ነች። አስረግጃት ልጅትን ሀዊዬን አስረገስኩት ጋሽዬ። ንቅንቅ የለም። አንተ የምርህን ነው? የእውነቴን ነው ጋሽ። አንተ ታረጋለህ። አንተ ታረጋለህ ጋሽ። አይጨናነቁ። በዚህ እድሜ ወጣ አንተ በዚህ እድሜ ወጣ ኡተን አንጥሎት የኔ ክፍል ይገባሉ። እኔ ጋር ይገባሉ ጋሽ። እኔ ጋር ይገባሉ ጋሽ። ይሄን ከምሰማ እንደው ሞቴን መረጥኩ። አርገውት ነው ጋሽ። ማን ነው ማን ነው ጋሽ? አያስቡ። አንተ ገና ትገፋኛለህ። አያስቡ ጋሽ፣ አያስቡ። እኔ አይደለሁም የልጅ ልጆት ነው የሚወርሰው። ገና ለገና ይወርሳል ብለህ አይ ምቀኝነት ምናምን እንትን እንዳይሉ ጋሽ። ምን አመጣብኝ? አይ ጋሽ ምን አመጣብኝ? አይ ታውይ። እንዴት ነህ? ሰላም ነው? ሰላም ነው? እንዴት ነህ? እንዴት ነህ? ሁሉ ሰላም አለን? አለን ወንድሜ፣ ሁሉ ሰላም ነው? አለን። ረጅም ጊዜ አይቼ አላውቅም በእውነት። አዎ ጠፋህ? አዎ። አሁን ቅርብ ጊዜ እኮ ያስካለ ልጅ አግኝቼው። እሺ። አዎ፣ እሱ እንደውም ሰምተሃል? አዎ፣ እንደ ሰምቻለሁ በደንብ። አዎ፣ መኪና ውድ ጥሩ ህይወት ላይ ነው እሱ። በጣም ጥሩ ህይወት ላይ ነው። እንዴት ነህ አንተ? እንዴት ነህ? እኔ እዛው እንደ ድሮ ጥለኸኝ እንደሄድክ ድቅቅ እንዳልኩ ነው። እዛው እያከብኩ ነው። አይ ጥሩ። አንተ እንዴት ነህ በእናትህ? ከአንተ ስሰማው ደስ አለኝ። የእሱ መቀየሳ የአንተ የሚያለፈልህ መስሎኝ ነበር። እኔም እያከኩ ነው። ሁለት አንድ ነው። እኔም እንዳስካለልኝ ሊያልፍልህ መስሎ ይደብረኝ ነበር አይደለ? እንትን መቼስ ታውቃለህ፣ እናትየውን ታውቃታለህ ይባላል ይባላል ምናምን ምናምን። ማን አወቀው የእሱንም አይደለሰማ ምኑን አገባው እኮ አረባክ። በእውነት አሁን ለሁለት ነው የምናቀው። ወይ ወይ የከፍልኝ ወንድሜ። አሜን። እሺ ደግሞ ሁለት ወልድ ነው ቅርብ ጊዜ እና ለሶስት ሊሆን ነው። ለሶስት ልጁም ያካል። ወይ ደስ ይላል። ፎክትልኝ ከከልኝ ወንድሜ ከከልኝ። እሺ የማከክ ዘመን ሌላው ላይ እንዲሆን አናርገው ጨርሶ
መኪና አደጋ ነው አሉ። ሳፈር ይበለው ደሞ ምን አልሰማህም ነው? ምን አጅሮ ባጅሮ አንድ አራት ቡና ይበላው። ይወል እሱ ሹፌር ነው። ውጪ ውጪውን ሲል ሚስትየው አጅሬውን ሽምት እሷ ታውቀዋለች። እሷ ያውቀውም ይሄው ረገፈ። ያን የመሰለ በእናትህ የደስ ደስ ያለው ስታስመስል ያያት ነው። ስማ እሱ ነው እንደገረመ አጅሬውን ወስዳ ለዚህ ከጎን ላለው አባወራ ለማወራ ወስዳ እዛ ከጎን ላለው አባወራ ያኛው አባወራ ለማወራ አማወራ ተዋረሱት እንዳለ ከዚህ እዛ ጫፍ ድረስ እያየን እዛ ጫፍ ድረስ ሙሉ አጅሬው ተቀባብሎታል። በርግ ራስን መጠበቅ ነው። ጊዜው አስፈርቷል። ከፍቷል። ይሁን ራስን ጠብቅ። በለኔ ልጅ ሩልስ ነበር አይደል? እኔ ወጣመጨ እኔ ኬኩ ቴስቱ እና ተጋቃለሁ ኬኩ እንዴት ቴስቱ ኬኩን ነው የጠላሁት። ባለው ፕሮግራም ኬኩ በሱካር የተሰራ ዳቦ ብለው ይሄ ነው የሰሌ ዳቦ። ብዙም እኮ ከእናንተ ጋር ብዙም ትንሽ ይሞክራሉ። ጭራሽ እንደዚህ እኮ ጎርሰ እዚህ ላይ አትሆንም። በጣም ጣፋጭ ከመሆኑ የተነሳ አትሆንም። በጣም ነው የሚጣፍጠው እዛ እና በጣም በጣም አይገናኝም ከኛ ጋር። ግን ይሁን ማለት ጀስት ኢንጆይ ማድረጉ ነው። ልክ ነህ። እና እዛ በጣም ብታይ የሚሰሩባቸው ኬኮች ምን ነው በእጄ መብላት ነው የደበረ። ዲኮር ነው ትበላው? ተው እንጂ ዲኮር እኮ ነው እንዴ። አውቃለሁ አላልክም? ተቀደስታ በቃ አበባ ልትበላ ጨውታ ነው እንዴ? እንከፍ እኛ ጋር ቀዳል። አይ ውበት እንዲህ ዝሬን ፈጠረሽዋል። ኧረ አንድ ቀን ዙር እሺ ካርጊ። አይ ያለመታ ጭስ ምንድን ነው? ኮመርትን እያዩዋት እኮ ነው። ኮመርትን እኔም እያዩዋት ነው። ምንድን ነው እኮ? በጣም ነው ማፈቅራት እኮ። በጣም እኮ ነው ማፈቅራት። ምንድን ነው አንተ ሁሌ አውቶ ፊር ሊግ ሆን ችኮች ላይ እንደሻፈድ። ምንድን ነው አውቶ ፊር ሊግ ምናምን? ይኸውልህ አውቶ ፊር ሊግ ማለት ደረጃ የሚባል ነገር አለ። ጭራሽ ልትመኛቸው የማይገቡ ችኮች አሉ። አሁን ለምሳሌ ደረጃ የለውም። ፍቅር ደረጃ የለውም። አንተ በጣም ብዙ አማርኛ ፊልም አይታል። እንዲህ ግጥም አድርጎ ነው ደረጃ ያለው። አሁን ለምሳሌ አንተ አንጀሊና ጁሊን ትመኛለህ? አታደርገው መቼስ። ተው እንደዛ እንደማለት ነው። አት ሴም ታይም ደግሞ በአንተ ላይፍ ስታይል ተመሳሳይ የሆኑ ችኮች አሉ። በቃ እነሱ ነው መመኘት የምትችለው። አሁን ኮመርት ስሟን እንኳን ትርጉሙን ታውቀዋለህ? አላውቀውም። እኔም አላውቀውም። እንግሊዘኛ ምንም ግዕዝም ይሁን እኔ አላውቀውም። አንድ ነገር ልንገርህ፣ እሷ ወደ አንተ ከምትመጣ አንተ ወደ እሷ ብትሄድ ይሻላል። እኮ ይርባታል። እኮ ይበላል። ምን ይዘህ ነው የምትሄድ? እሷ ፍቅር እኮ አይዳ ልብ ሙሉ ነው አይደለ? በቃ ይቅጭጭ ነው የሚለው አይምሮ። ልክ ስታፈቅር ይኸውልህ እኩል መሆን አለብህ ከእሷ ጋር ፋይናንሻሊ። አንተ ደግሞ ከእሷ ጋር ፋይናንሻሊ እኩል ደግሞ ቢያንስ 40 ዓመት ያስፈልጋል። አሁን 24 ዓመት ነው፣ 64 ዓመት ሆኗል ማለት ነው። አስበው፣ እሷ ጋር ስትደርስ እሷ ታርጣለች። አንተ ደግሞ ሸምግላል፣ ዝቅ ብለህ ጩጬ ማየት ትጀምራለህ። ሹገር ዳዲ ሆንክ ማለት ነው። ጣፋጩን ሼ በስተርጅ ነው ያረዳልሽ። አሰብሽው? ታች ሰፈር ደጃዝማች ከፈኔ ሚስታቸው ጠላ የምታወጣው ሴት ልጃቸው ናት አይደል? አላችሁ ስማ፣ አበባ የሆነች ሴት ልጃቸው አለች። ከእሷ ጋር ጣብሳለሁ፣ ህይወትን ትመሰርታለህ። እሷ ወፉ ነች። ወፉ ነች።